ቱርኪዎች ያሉበት ቦታ ነው ይሄ። ሀርድቦ ማለት ነው። ውሃው ደግሞ እንደምታዩት ነው። ያው የሀይቅ ስፋት አለው፣ ይሄ ርዝመት አለው። ሄሮ 18 ተውለደሬ ማብራት ምናምን አላት። ማሻአላ አሪፍ ሀገር ነው። ያቆ መግቢያው ብቻ ነው፣ መውጫው አይታየም። አዎ ይሄም ሩቅ ነው። ሳይክል አንታው ኪላ ኦኬ መስላል ውስጡ ይሄንኛው የመኪና መንገዱ መሰለኝ። ከት ገበያ ያለበት ነው። ባቡር ከዚህ ውስጥ ለአንተ እኮ አንድ አስጎብኚ ወይም ደግሞ አንድ ተርጓሚ ያስፈልጋል። ስማ እና ባቡር እንዴት ብሎ ይበቃዋል? አይበቃውም። ባቡርማ ውስጡ መኪና ከሆነ አሪፍ ነው። እንደዚህ ይሄ ግን ብረት ነው፣ ቆርቆሮ ነው? አንተ ብዛዙ በጣም ከባድ ሆናል። ተመልከቱ። ወላሂ እንግዲህ ቱርኪዎች ያሉበት ቦታ ነው ይሄ። ሀርድቦ ማለት ነው። ውሃው ደግሞ እንደምታዩት ነው። እንግዲህ ይሄን ይመስላል ውስጡ። ይሄንኛው የመኪና መንገዱ መሰራት ያለው ማለት ነው። ሚዛናዊ የሆነ ነገር ነው። ዳውር እንዴት ነህ? እቺ ስሟ ምንድን ነው ታውቃታለህ? እቺ ይሄ አረንጓዴ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች፣ እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ ብዜት ይበል። እንግዲህ ትናንትና የሄርንበት የልጁን የታመመውን ልጅ ለመቀረጽ የሄርንበት አገር ናት። በጣም ደስ የሚል አገር ነው። በጣም የሚገርም ነገሮችን ነው። በጣም ሰፊ ውሃም ነው አይተን የመጣ ነው። የሚገርማችሁ ነገር እንግዲህ ተውለደሬ ሀርድቦ ነው የሄርነው፣ ቀበሌ 018። በጣም ደስ የሚል አገር ነው ተውለደሬ ሀርድቦ ማለት ነው። ውሃውን ገና ነው ሙሉ ቀርጫለው፣ እሱን አላመጣውም። ሀገሪቷን ነው አሁን ይዤላችሁ የመጣሁት። ወይ ላይ ውሃው በጣም እርዝመት አለው፣ ስፋት የለውም። እርዝመቱ በመኪና ሄደን አይተን ራሱ አያልቅም። በጣም ውሃ አላቸው። አስባችኋል? እና እኛ ሀገር ኦሪጂናል ውሃ ያሻቦ ሳይሆን እንደዚህ አይነት ውሃ መገኘቱ በየአካባቢው እንዲህ የምታዩት አሁን ዳርዳር ይህን ይሄ የምታየው ፊት ለፊታችሁ ውሃ ነው። በቃ እንዳለ ውሃ ሀገር ናት። እንደውም ሀገሩ አላወቁበትም እንጂ እንዴ ከዚህ ሀገር መቼም ስደት የሚወጣበት አይደለም። እዚህ ቦታ በተለይ ወደ ከተማ ጠጋ ስላላለ ነው እንጂ እዚህ ቦታ መዝናኛዎች፣ ብዙ ነገሮች፣ ብዙ ነገር ውሃ ውስጥ የሚመረቱትን ይመረታል ማለት ነው። በጀልባ ተደርጎ በጣም አሪፍ ቦታ ነው ብታዩ። በዛም ደግሞ በሞተርም በሁሉም ነገር በጄኔተር ተደርጎ ብዙ ልማቶች የሚለሙበት አገር ነው እንጂ ከሀገሩ ስደት የሚወጣበት አይደለም። የምሬ ነው የምላችሁ። እና ይሄ ሀርድቦ ተውለደሬ በጣም አሪፍ ነው። አገሩን አይተነዋል። ያው በመኪና ላይ ነው የቀረጽኩላችሁ። የሚገርማችሁ ያየሁት ነገር በጣም ያሳቀኝ፣ ዝም ብሎ የእርሻ መሬት የለም። አሁን እኛ ሀገር ማሽላ ምናምን የሚዘሩበት ማለት ነው። ዝም ብለው ከዳገቱ ላይ ሽንኩርት አለ፣ ሰላጣ አለ፣ ቀይ ስር፣ የተለያዩ ነገሮች፣ ካሮት፣ ድንች። ወላሂ ዝም ብለው መሬቱ በጣም በቃ እናት የሆነ መሬት ነው። የሚገርም ነገር ነው። ወላሂ እኔ በጣም ገር እኛ ጋ አሪፍ መሬት ተደርጎ በስንት ነገር በሞተር በመስኖ ውሃ ካልሆነ በስተቀር እንደዚህ ቲማቲም፣ ሽንኩርት ዝም ብሎ አይዘራም፣ አይበቅልም ማለት ነው።
በመዳበሪያ በዲኬ ምናምን ተደርኩ በስንት ነገር ተሰርቶ ካልሆነ በስተቀር እንደዚህ ሜዳው ላይ ሽንኩርት ዘርቶ መብቀል ረ አገሪቱ አይተመረቀሽ ናት ይመር ነው በጣም ነው ይገርመኝ ለካ ብዙ ሀገር አለ ከዛ ነው ለካ ወደ ኩምቡልቻ ሽንኩርቱ ቲማቲሙ የሚመረተው የሚጫ ነው በቃ ሰላጣው ብታዩ ረ ይፈጣሪ በቃ በማንኛውም ጊዜ መሬቱ በቃ ማንኛውም ነገር ይዛል በጣም አሪፍ ነው ይያሉ አዛም አከባቢ ያሉት እንግዲህ ሞተር ምናምን ስለሚጠቀሙ ውሃ ነው በቃ ውሃ ዳር ናቸው ውሃው እንዳለ አያልቅም በቃ በክረምትም ሆነ በማንኛውም ጊዜ የክረምት እንዳውም ብዙ አይገባበትም የሚገርማችሁ ነገር ውሃ ጎርፍ ብዙ አይገባበትም አሁን የሃይቅ ላይ ነው ከተለያየበት ቦታ ጎርፍ የሚገባበት ማለት ነው ይሄንኛው ግን ጎርፍ አይገባበት ምን አይል ኧረ በጣም የሚገርም ሀገር ነው ወላሂ እና አገራችሁ በጣም ደስ ይላል አገራችሁን አየንላችሁ እንግዲህ ልጁን እንድትረዱት ፈልጋለሁ የልጁ ስም ሀቢብ ሐሰን እንድሪስ ይባላል ሀቢብ ሁሴን እንድሪስ ነው የናይቷ አሚናት ሰይድ ሷሊናት እንግዲህ እሷንም እርዷት ባካችሁ እየገባችሁ ያው ብዙ ነገሮችን ብላችኋል ኢንሻአላህ በራሴኔ ስልክ አገዝቼ ሰጥቼ ማካውንትም ከተቻለ አውጥቼ ይበራስ አካውንት ማስቀምጥላችሁ ይሆናል ማለት ነው አስተሁን ላይ ብዙ ሰዎች የሱ አካውንት ያላችሁ ነው አኔ ምንም ማረክ ስላልቻልኩ ነው ራሴን ያደረኩትና እና ይሄን ነገር ደሞ ነይቼ ስታረኩ ድረስ ከዚህ ቦታ አንድ ሰዓት ምናምን ነው መንገዱም ይሆነው መንገዱ ቺስታ መንገድ ስለሆነ እንደዚህ አስፋልት ስላልሆነ መኪና በጣም ለመኪና ስለሚያስቸግር መንገዱን እንትን ብለን ነው ይሄር ነው ሩቅ ነው ብታዩ ለዛ ነው እና ያቆ መግሪያው ታኒ ሞቶ አይታየም አህ ይሄም ሩቅ ነው ባጥቀም ካን እንት እንት ይሄም ሩቅ ይበስተው ነው ለለፍ መንገድ ነው የወረወር ወጣው ነው አፈሩን ወደ ውጭ ያወጣሉ ዝም ብለው ጎርጉሮ ይገባል አሁን ለቀዋል አሉ አገሩ ገና በቃ ጁንታ በጀመረው ሰከታ ክረምት እንዲገባባቸው እንደዚህ በክተመሰል ይታንግቱ ያዘው መጣ ግራና ምናምን ያለውን ካምፕ እንደዛ ወሰደባቸው አይደል አገራችን መች ክብረት ይፈልጋሉ ያው ሀገራችን አሁን ክረምት ስለሆነ ብዙ ሁሉም አረንጓዴ ነው ይሄ ግን በእንትኑም በፀሐዩም ሰዓት በጣም አረንጓዴ ሆነ ሀገር ነው ምክንያቱም ውሃ ነው እንደምታዩት በጣም ባህር አላቸው ባህር ውሃ አላቸው ጀልባ ገዝተው አዋጥተው ብዙ ነገሮችን እዛ ማረግ ይችላሉ አሳ የማውጣት አሳዎችን እዛ ማርባት ከውሃ ውስጥ የሚገኘውን ነገር ምክንያቱም እንኳን ይሄ ውሃ የሚጠጣ ነው ኦሪጅናል ነው የሚገርማችሁ እንደ ማንኛውም ውሃ ዝም ብሎ አሻቦ ወይ ማይረባ አይደለም አሁን የየመን ውሃ አለ ይሄ የማያልቀው ማለት ነው ብዙ ልጆቻችንን እዛ በስደት እየሄዱ የሚጨርሰው ያ ባህር እንግዲህ ቀይ ባህር ነው እሱ የታወቀ ነው ግን ቀይ ባህር ማለት አሻቦ ነው ጨው ነው በቃ ምንም ነገር አይረባም ለምንም ነገር አያገለግል ማሳ ብቻ ነው እንጂ እዛ ለምንም ነገር አይረባም ማለት ነው። እኛ ሀገር ግን ሃይቁ ሆነ ባህር ዳር አባይን ጨምሮ ሁሉም ሀገራቶች ውሃ ያሉበት ትናንሽ ውሃዎችም ያሉበት በጣም ኦሪጅናል ውሃ ነው። ለመጠጥ የሚጠቀሙት ውጭ ሀገር የሚፈልግ ነው። አሻቦ እኮ ነው ውጭ ሀገሮች የሚጠቀሙት። ይሄንን አሽገን ራሱ ኢንቨስት ብናረግላቸው በውድ ነው የምንሸጥላቸው። ሀገራችን ውድ ናት በሀገራችን መኩራት አለባችሁ። እና ይሄን ይመስላል ዛሬ የሃርድቦ እና የተወለደሪ አገር ያው በሌላ ቪዲዮ ደግሞ በደንብ አርግም እንሰራላችሁ ይሆናል መኪና ላይ ሆኜ ነው ውጭ ላይ ሆኜ ብዙም አልቀረጽኩትም ብዙም እይታ የለውም
በውጭ ላይ ሆኜ አንድ ቀን በሰነ ስርዓት ቀርጬ አገራችሁን ከፍ ማረግ ይሆናል እና ይመቻችሁ ምርጦቼ ስለተከታተላችሁኝ አመሰግናለሁ።